ሰላም እንዴት ናችሁ? የኤቲሲ ቲዩብ ተከታዮች፣ እኔ እጅግ በጣም ደህና ነኝ። በባለፈው ክፍለ ጊዜ ዴቨሎፕመንት ኦፍ ካፒታሊዝም፣ ናሽናሊዝም ኤንድ ኮሎኒያሊዝም በሚለው ርዕስ ስለ ኢንዱስትሪያል ካፒታሊዝም፣ ዩኒፊኬሽን ኦፍ ኢጣሊ፣ ዩኒፊኬሽን ኦፍ ጀርመን አይተናል። ብዙ እንደተማራችሁበት፣ ብዙ እንደተጠቀማችሁበት ተስፋ በማድረግ ዛሬ ደግሞ ቀጥሎ ያለውን ርዕሶች እናይና ዩኒቱን እንጨርሳለን ማለት ነው። ሌላው ርዕስ እንግዲህ እዚህ ዩኒት ላይ አሜሪካን ሲቪል ዋር 1861 አፕ ቱ 1865 የሚለው ይሆናል። ከ1861 እስከ 1865 የነበረው አሜሪካ ውስጥ የነበረው እርስ በርስ ጦርነትን ነው ማለት ነው በዚህ ርዕስ የምናየው። ዲዩሪንግ ዘ አሜሪካን ሲቪል ዋር ዘ ሜምበር ስቴትስ to the Union or USA increased to 33 በዚህ በአሜሪካን ሲቪል ዋር ወይም በአሜሪካን እርስ በርስ ጦርነት ጊዜ ዩኒየን ስቴትስ የምንላቸው ወይም ሜምበር ኦፍ ዩኒየን ስቴትስ የምንላቸው ወደ 33 አድገው ነበር። 11ኛ ክፍል ታስታውሱ እንደሆነ አሜሪካን ዋር ኦፍ ኢንዲፔንደንስ የሚል ርዕስ ተምራቸዋል። በዛ እንግዲህ አሜሪካ ራሷን በሉዓላዊ ለማድረግ ብዙ መስዋዕትነትን ከፍላለች። እንግዲህ ከዛ በኋላ ዩኤስ የሚባለው ወይም ዩናይትድ ስቴትስ ኦፍ አሜሪካ የሚባለው ነገር ክሬት አድርጋለች ማለት ነው። እንግዲህ በዚህ አባል ሀገራቶች በዚህ ጊዜ በአሜሪካን ሲቪል ዋር ጊዜ ወደ 33 አድገው ነበር ማለት ነው። the civil war therefore was between 11 southern states and 22 northern states ጦርነቱ የተደረገው እንግዲህ በ11 በደቡብ በሚገኙ ስቴቶችና እንደገና 22 በሰሜን በሚገኙ ስቴቶች መካከል ነው ማለት ነው። በሰሜንና በደቡብ ነው ጦርነቱ ማለት ነው። the cold war was called be categorized into basic and immediate causes የጦርነቱ ምክንያቶች በሁለት ካታጎራይዝድ ይደረጋሉ። ቤዚክ ኤንድ ኢሚዲየት ኮዝስ ተብለው ማለት ነው። ቤዚክ የምንለው መሰረታዊ የግጭት መንስኤ ሲሆን ኢሚዲየት ደግሞ እዛ ቤዚክ ኮዞች እንዳሉ ሆኖ ወዲያው ወደ ጦርነት የከተታቸው ምክንያት ለማለት ነው። ዲ ቤዚክ ኮዝስ አሁን መሰረታዊ ምክንያቶቹ እናያለን ማለት ነው። የመጀመሪያው መሰረታዊ ምክንያት the economic difference between the north and the south በሳውዘርኖቹና በኖርዘርኖቹ መካከል የነበረው ኢኮኖሚያዊ ልዩነት ነበረ እንደ ቤዚክ ኮዝ የምናየው ማለት ነው። the south the economy of the south was mainly plantation producing cash crops cotton etc ሳውዘርኖቹን ብንመለከት ለምሳሌ ኢኮኖሚያቸው ፕላንቴሽን ላይ ነበር። ይሄ ካሽ ክሮፕ ማምረት ኮተን ጥጥ ምናምን ነበር የሚያመርቱት ወደ አግሪካልቸሩ የሚጠጋ ስራ ማለት ነው። ሁለተኛው ስሌቭ ሌበር was the backbone of the economy የባሪያ ጉልበትን እንደ ኢኮኖሚያቸው ጉልበት ነበር የሚጠቀሙበት ማለት ነው ሳውዘርኖቹ። and plantation owners invested their capitals on land and slaves እነዚህ ካሽ ክሮፕ የሚያመርቱት ኮተን የሚያመርቱት የነሱ ባለቤቶች ካፒታላቸውን ኢንቨስት የሚያደርጉት ምን ላይ ነው? መሬታቸው ላይና ባሪያዎቻቸው ላይ ነበር ማለት ነው። ኖርዘርኖቹ ኢኮኖሚያቸው ይሄን ይመስላል። ማነው ሳውዘርኖቹ ይቅርታ the north and the west ኖርዞቹ ይሄ የሰሜኑና ዌስት ምዕራብ ላይ ያሉትን ስናይ ደግሞ ካፒታሊዝም developed in these parts of the USA በእነዚህ ፓርቶች ደግሞ ካፒታሊዝም የምንለው ኢኮኖሚ አክቲቪቲ በጣም ኤክስፓንድ አድርጎ ነበረ። and manufacturing mechanized agriculture was expanded እንደገና ደግሞ ይሄ ማኑፋክቸር ወይም ኢንዱስትሪ የምንለው ማለት ነው ጥሬ ዕቃን ወደ በፕሮሰስ ወደ የሚፈለገው ግብአት ወይም እሴት መጨመር ማለት ነው። የኢንዱስትሪ ሲስተም ማለት ነው። እሱ አድጎ ነበረ። እንደገና መካናይዝድ አግሪካልቸር ግብርናቸው ራሱ ሳይቀር በማሽን በጣም መካናይዝድ ነበረ ማለት ነው። ይሄ የተስፋፋበት ነበረ። እንደገና ሬል ሮድስ ኤንድ ሞደርን ሜንስ ኦፍ ትራንስፖርቴሽን ፋሲሊቴት ዘ ኤክስፓንሽን ኦፍ ካፒታሊዝም እንደገና ደግሞ ለካፒታሊዝሙ እድገት ይሄ ማሳያ የምታዩት ለምሳሌ መንገዶች፣ የባቡር እና አዳዲስ እነዚህ ዘመናዊ የምንላቸው የትራንስፖርት ዌዮች ተስፋፍተው ነበር በኖርዝ እና በዌስቱ ላይ ማለት ነው። ይሄ ኢኮኖሚክ ዲፈረንሳቸው ነበረ ቤዚክ እንደ ቤዚክ ኮዝ ለጦርነቱ የምናየው ማለት ነው። ሌላ ፖለቲካል ዲፈረንስ ነው። ፖለቲካል ዲፈረንሱን ስናይ ደግሞ
ሳውዝ ላይ ወይም በደቡቡ በኩል ምንድን ነበረ የፖለቲካ ሀሳባቸው ስንል the politicians in the south were against the union and wanted the preservation of slavery, which is against the principle of the declaration of independence of 1776. እነዚህ የሳውዘርኖቹ ፖለቲከኞች ምንድነው ዩኒየኑን ወይም ዩኤስ የሚባለውን ዩኒየን ማለት ነው አጌን ያረጋሉ ይቃወማሉ እንደገና ፕሪዘርቭ ማድረግ የሚፈልጉት ማስቀጠል የሚፈልጉት ምንድነው የስሌቨሪ ወይም የባሪያ ንግዱን ማለት ነው እንደገና ደግሞ ምንድነው በ1776 ይሄ አሜሪካን ዋር ኦፍ ኢንዲፔንደንስ ብዬ ቅድም 11 ክፍል ተምራችኋል ያልኩት እሱ ላይ ኢንዲፔንደንስ ተብሎ የታወጀውን ወይም ዲክላሬሽኑን አዋጁን ጭምር ይቃወሙ ነበር የሳውዘርኖቹ ፖለቲሻንስ ማለት ነው እንደገና ኖርዝ ላይ ደግሞ ስናይ ምንድነው the politicians of the north wanted the abolition of slavery in the USA and struggle to the preservation of the union እንደገና የነዚህ የኖርዘርኖቹ ፖለቲከኞች ደግሞ ምንድነው ዩኒየኑን ወይም ዩኤስኤን ይደግፋሉ and also slavery abolition እንዲሆን ይሄ እንዲቀር ወይም እንዲወገድ ይፈልጋሉ ባሪያ ንግድ የሚባለውን እና ደግሞ ዩኒየኑን ፕሪዘርቭ ማድረግ ማስጠበቅ ይፈልጉ ነበር ማለት ነው እነዚህ ኢኮኖሚክ ዲፈረንስ እና የፖለቲካ ዲፈረንስ እንደ ቤዚክ ኮዝ ማየት ትችላላችሁ ኢሚዲየት ኮዙ ምንድነው ታዲያ እነዚህ ቤዚክ ኮዞች እንዳሉ ሆነው ከዛ ይሄ ኢሚዲየት ኮዝ ሲፈጠር ነው ወደ ጦርነት ይገቡት ማለት ነው in 1860 Abraham Lincoln was elected the president of the USA who was the opponent of slavery and a leader of the abolitionist group በ1860 አብርሃም ሊንከን የዩኤስኤ ወይም ዩናይትድ ስቴትስ ኦፍ አሜሪካ ፕሬዝዳንት ሆኖ ተመረጠ እሱ ምንድነው የስሌቨሪን ኦፖዝ የሚያደርግ ነው ያ ማለት በኖርዘርኖቹ ጎን ነበረ የአቦሊሽኒስት ግሩፕ ምንላቸው ወይም ስሌቨሪ ይቀር የሚሉት ግሩፖች ሊደር ነበር የኖርዘርኖቹ ማለት ነው ይሄ እንግዲህ ኢሚዲየት ኮዝ ነው ለጦርነቱ and ሌላው ደግሞ the south states feared the Lincoln government to follow anti-slavery politics ከዛ ሳውዘርኖቹ ፈሩ ማለት ነው ለምንድን የሊንከን ገቨርንመንት አንቲ ስሌቨሪ ፖለቲክስን እንዳይከተል ወይም ይሄ እነሱ የሚፈልጉትን ሐሳብ እንዳይቀርባቸው ፈሩ ማለት ነው ሌላው following Lincoln election in February 1861 these left-wing states formed a new states called the CSA or the Confederate States of America ከዛ የአብርሃም ሊንከን ኢሌክሽን ወይም መመረጥን ተከትሎ ፌብሩዋሪ 1861 ላይ እነዚህ ሳውዘርኖቹ ስቴቶች ማለት ነው የራሳቸውን አቋቋሙ ስሌቨሪ እንዳይቀር የሚፈልጉት ግሩፖች ማለት ነው እሱም CSA ወይም ደግሞ Confederate States of America ይባላል ማለት ነው ጄፈርሰን ዴቪስ elected the president of CSA ጄፈርሰን ዴቪስ የሚባለው ሰውዬ ለዚህ ላቋቋሙት ስቴትስ ፎርም ያደረጉት ኒው ስቴትስ ራሳቸውን ወደ ጎን አድርገው አይደለ ለሱ ምን አደረጉት ፕሬዝዳንት አድርገው ሾሙት ማለት ነው in 1861 a civil war broke out between the north and the south the union and the CSA ከዛ በ1861 ከዚህ ኢሚዲየት ኮዝ በኋላ ጦርነቱ ብሮክ አውት አደረገ ወይም ፈነዳ ማለት ነው በኖርዝ እና በሳውዘርኖቹ መካከል ማለት ነው የተደረገው the war had two stages ጦርነቱ ሁለት ስቴጆች ነበሩት Initially, the war in favor of the South CSA because it had a well-experienced officer and well-trained soldiers. በመጀመሪያ አካባቢ የጦርነቱ ድል ለሳውዘርኖቹ ወይም CSA ወይም Confederate States of America ለምንላቸው አድልቶ ነበረ ምክንያቱም ኤክስፐሪንስድ ናቸው በጣም ልምድ ያላቸው ናቸው እንደገና ደግሞ well-trained በደንብ የሰለጠኑ ሶልጀሮች ነበራቸው እነዚህ ወታደሮች ነበራቸው ማለት ነው እነዚህኞቹ ለዚህ ነበረ የጦርነቱ ድል ለነሱ ያደለው ማለት ነው in 1863 አብርሃም ሊንከን ከዛ በኋላ በ1863 አብርሃም ሊንከን ምን አደረገ ሁለት ነገሮችን አደረገ የመጀመሪያው appointed two efficient generals ዩሊየስ ግራንት and ዊሊያም ቲ ሸርማን ሁለቱን ዩሊየስ ግራንት እና ዊሊያም ቲ ሸርማን የሚባሉትን ጀነራሎች ብቁ ጀነራሎች ምን አደረገ አፖይንት አደረገ መረጠ አብርሃም ሊንከን and issues to proclamation እንደገና ደግሞ ሁለት ፕሮክላሜሽኖችን ዲክሌር አደረገ ወይም አወጀ እነዚህ ፕሮክላሜሽኖች ምንድናቸው ስንል
የመጀመሪያው ኢማንሲፔሽን ፕሮክላሜሽን ዲክሌርድ the slave in the south to be free as of January 1 1863 የመጀመሪያ ኢማንሲፔሽን ይባላል። ኢማንሲፔሽን ማለት ስሌቮች ወይም ደግሞ ባሪያዎች ራሳቸውን በራሳቸው የማስተዳደር መብት አላቸው የሚል አዋጅ አወጀ ማለት ነው። ጃንዋሪ 1 1863 እንግዲህ የዚህን ጊዜ ሳውዘርን ላይ ያሉት ስሌቮች ለምን ይቀመጣሉ እዛ ስታስቡት? ስለዚህ ይሄን መንገድ ተጠቀመ ማለት ነው። ሁለተኛው ፕሮክላሜሽን ምንድነው? ሆምስቴድ ላው ዲክሌርድ ዛት ኦል ሲቲዘንስ ኢንክሉድድ ፊድ ስሌቭስ ቱ ኦውን ፕሎትስ ኦፍ ላንድ ሆምስቴድ ላው የሚባለውን ደግሞ አወጀ። ይሄ ደግሞ ሆምስቴድ ላው ምንድነው ስንል ሁሉም ሲቲዝን እንትን ስሌቮችንም ጨምሮ ባሪያዎችንም ጨምሮ መሬት እንዲኖራቸው ማለት ነው። ይሄ ነው እንግዲህ የጦርነቱን መልክ ቶታሊ የቀየረው። በሳውዘርኖቹ ላይ ያሉት ስሌቮች ነፃ ከሆኑ መሬት ካላቸው ለምን እነሱ ጋር ይቀላቀላሉ ወይም ለምን ከሳውዘርኖቹ ጋር ይቀጥላሉ? ይሄን እነዚህ ነገሮች ነበር አብርሃም ሊንከን ያደረገው ማለት ነው። ከዛ ምን ሆነ? the measures taken by Abraham Lincoln changed the nature of the war ከዛ የወሰዳቸው እርምጃዎች አብርሃም ሊንከን እንግዲህ ቶታሊ ነው የጦርነቱን መልክ የቀየረው ማለት ነው። after 1863 the war turned in favor of the north ከዛ ከ1863 በኋላ የጦርነቱ ድል ለኖርዘርኖቹ ሆነ ተገለበጠ ማለት ነው። ለምን ስንል more and more freed slaves joined the unionist army በጣም ብዙ የሆኑ ስሌቮች ዩኒየኒስት አርሚ ወይም ኖርዘርኖቹን ተቀላቀሏቸው ማለት ነው። ሾርቴጅስ ኦፍ ማንፓወር አርቲለሪ ሙኒሽን ፉድ ኤንድ ሜዲካል ሰፕላይ ቢካም ሲሪየስ ፕሮብሌም ቱ ዲ ሳውዝ ኦር ዲ ኮንፌዴሬትስ ይሄ የሰው ኃይል እጥረት፣ የጦር መሳሪያ እጥረት፣ የምግብ የሕክምና አቅርቦት ለሳውዘርኖቹ በጣም ትልቅ ችግር ሆነባቸው ማለት ነው። in April 1865 the last troops of the south was surrendered which brought an end to the civil war ከዛ በ1865 በኋላ የሳውዘርኖቹ ትሩፕሶች ወይም ሶልጀሮች እጅ ሰጡ ማለት ነው። ከዛ ይሄም ለእርስ በርስ ጦርነቱ ማብቂያ ሆነ። major effects of the civil war ይሄ የእርስ በርስ ጦርነት ምን ኢፌክቶች አልነበሩት? ፖዚቲቭሊ ኔጌቲቭሊ ምንድን ነበሩት ስንል አንደኛ total casualties of the civil war estimated about 286,000 more in the north ጉዳት ማለት ነው። በሞትም በቆስል ሰው መቁሰልም ከ286,000 በላይ የሆነ ሰው ተጎድቷል ማለት ነው በዚህ ጦርነት። በጣም ደግሞ ኖርዘርኖቹ ላይ ነበረ ጉዳቱ። and in 1865 Abraham Lincoln was shot dead by an agent of slave owners በባሪያ ባለቤቶቹ ተገድሏል አብርሃም ሊንከን ማለት ነው በ1865። እንደገና ፖዚቲቭሊ የምናየው ደግሞ slavery was abolished ከዛ በኋላ ባሪያ ንግድ ምናምን የሚባለው ነገር ቀርቷል ማለት ነው። the union or the USA was preserved ከዛ የቀጠለው ደግሞ USA የዩኤስኤ ፕሪዘርቭ መደረግ ይችላል። ይሄ ዩኒየኑ ማለት ኖርዘርኖቹ እንደፈለጉት USA ፕሪዘርቭ ሆኗል። እንደገና ካፒታሊዝም ኤክስፓንድድ ቬሪ ራፒድሊ ኢን ደ USA ይሄ ካፒታሊዝም ኢኮኖሚክ አክቲቪቲ የምንለው በጣም ተስፋፍቷል ማለት ነው። እነዚህ ኢፌክቶች ናቸው ማለት ነው፣ ወይም ተጽዕኖች፣ የጦርነቱ ተጽዕኖች ማለት ነው። ሌላው እዚህ ዩኒት ላይ የምናየው ርዕስ ደግሞ ናሽናሊዝም ኢን ደ ኢስተርን ኩዌስችን የሚለውን ነው። ኢስተርን ኩዌስችን ኢዝ ኮሌክቲቭ ተርምስ for the problem raised in the southeastern corner of the Europe by weakness of Ottoman Turkish Empire in Balkan region and the rivalry of the successor. Eastern question ምንለው collective term ነው። ይሄ እንትን ፕሮብሌም ነው በሳውዝኢስተርን ኮርነር ኦፍ ዩሮፕ ወይም ደግሞ ይሄ በአውሮፓ ደቡብ ምስራቅ አካባቢ እዛ ኮርነር ላይ የተነሳ ፕሮብሌም ወይም የተነሳ ችግር ሲሆን በኦቶማን ተርኪሽ ኢምፓየር ድክመት ምክንያት ባልካን ሪጅን ምንላቸው ማለት ነው እነሱ ላይ የተፈጠረ ችግር ወይም ጥያቄዎች ሲሆኑ እነሱ ምንድናቸው የስልጣን ሽኩቻ ናቸው ማለት ነው። ስለዚህ ነው እዚህ ርዕስ ላይ የሚያወራው። Balkans is a group of countries that cover a peninsula in the southeast corner of Europe. Balkans ምንላቸው ምንድናቸው? ፔኒንሱላን group of country ናቸው ወይም ያ ሀገራት ስብስብ ሲሆኑ ፔኒንሱላንም ጨምሮ ከቨር አድርገው southeast corner of Europe ላይ ማለት የሚገኙ ናቸው ማለት ነው። ወይም የአውሮፓ ደቡብ ምስራቅ ጫፍ ላይ የሚገኙ ሀገራቶች ናቸው ማለት ነው። The region had been called the powder keg of Europe because many wars began there.
ሪጅኑ ወይም አካባቢው ምን ተብሎ ይጠራል? ፓውደር ከግ ብለው ይጠሩታል። ለምክንያቱም በጣም ብዙ ጦርነቶች እዛ ሪጅን ላይ ነው የሚጀምሩት ማለት ነው። እነዛ ነው the Balkan Peninsula includes Albania, Bosnia, Herzegovina, Bulgaria, Macedonia, and the mainland of Greece, the European parts of Turkey, parts of Croatia, Slovenia, Yugoslavia. ባልካን ሪጅን ምንላቸው ወይም ባልካን ፔኒንሱላ ምንላቸው ሀገራቶች ግሩፕ ኦፍ ካንትሪ ነው ብያቸዋለሁ። እነዚህ ሀገራቶች ያጠቃልሉ ነበሩ ማለት ነው። the Roman Empire held the region for 500 years from 148 BC ከ148 BC ጀምሮ ለ500 ዓመታት የሮማን ኢምፓየር እዛ ቦታ ላይ ቆይቷል። the slave came to the area in 580 ባሪያ መምጣት የጀመረው እዛ አካባቢው ከ500 AD ጊዜ ጀምሮ ነው ማለት ነው። by the late 1300 the Ottoman Turkish Empire held most of peninsula ልክ በ1300 በኋላ ግን Ottoman Turkish Empire ይሄንን ፔኒንሱላ ማለት ባልካን ስቴትስን ማለት ነው የነሱን ተቆጣጠረ ማለት ነው። the problem or the eastern question fell into three main groups events of the 1870 ችግሩ ወይም ቀደም ችግር ነው የተፈጠረ ችግር ነው ብያቸው የለ ጥያቄ ነው ችግር ነው ብያቸዋለሁ። ስለዚህ እነዚህ ጥያቄዎች በሶስት ነገሮች ላይ ወይም ሶስት ግሩፖች ላይ የወደቀ ነበረ ማለት ነው 1870 ላይ ማለት ነው በተፈጠሩ ነገሮች። የመጀመሪያ attempts by neighboring great powers to benefit at the expense of Turkey በቱርክ ወጪ የጎረቤት ሀያል ሀገራቶች እዛ ቦታ ላይ ለመቆጣጠር ያላቸው ሽኩቻ ይሄ እንትን ምንድነው rivalry of successor ብያቸው የለ የስልጣን ሽኩቻ ነው ብያቸው የለ እሱ ነበር የመጀመሪያው ፕሮብሌማቸው። እዛ ውስጥ የምናየው ምንድነው Russia had been ambitions to expand the lower Danube in the banks of Bosphorus. She obtained at controlling the Slav peoples. Russia በዚህ ዙሪያ ምን ትፈልጋለች? እስከ ታችኛው ዳንብ ድረስ እና እስከ ቦስፈረስ ድረስ ማለት ነው መቆጣጠር ትፈልጋለች። እንደገና የስላቭ ህዝቦችንም ምን ማድረግ ትፈልጋለች? ኮንትሮል ማድረግ ትፈልግ ነበረ። እንደገና ኦስትሪያ interested in the question of western banks of occupied Bosnia Herzegovina. እንደገና ደግሞ ኦስትሪያ ዌስተርን ባንክ ላይ ኢንተረስት ነበራት ፍላጎት ነበራት ለመያዝ። እንደገና ደግሞ ምን ይዛ ኦኪፒውድ ያደረገችው ደግሞ ቦስኒያ ሄርዚጎቪና የምትባለዋንም የባልካን ሪጅን ተቆጣጥራ ነበር ኦስትሪያ ማለት ነው። ሁለተኛው ሀሳባቸው ወይም ችግራቸው የነበረበት ነገር ደግሞ ምንድነው? attempts to prevent the disintegration of the Ottoman Empire. የኦቶማን ኢምፓየር አቅም መዳከም እሱም እንትን ነበራቸው እና ይሄ ድክመቱን ፕሪቨንት ማድረግ ላይ ችግር ነበረባቸው ማለት ነው። እንዴት ነው እሱ ላይ የነበራቸው ሐሳብ ስንል የመጀመሪያው Britain wanted the preservation of the weaker Ottoman power in order to safeguard her empire in India and her interest in the Mediterranean Sea. ብሪቴን ምን ትፈልጋለች? የደከመውን ኦቶማን ፓወር ወይም ኢምፓየር ፕሪዘርቭ ማድረግ መጠበቅ ትፈልግ ነበር። ምክንያቱም የራሷን ኢንዲያ ድረስ ያላትን እንደገና ደግሞ ሜዲትራኒያን ሲ ላይ ያላትን ኢንተረስት እንዳይጋፋበት ማለት ነው ለራሷ ስትል ማለት ነው። ሌላኛው ደግሞ ኦስትሪያ after the 18th century ኦስትሪያ interested in the preservation of the Ottoman Empire in order to stop Russian expansion. Austria after 18th century Austria interested in the preservation of the Ottoman Empire in order to stop Russian expansion. እንደገና ደግሞ ኦስትሪያ በ18ኛው ሴንቸሪ ኦቶማን ኢምፓየርን የደከመውን ኦቶማን ኢምፓየር ፕሪዘርቭ ማድረግ ኢንተረስት ነበራት። ምክንያቱም ምንድነው የራሽያን ኤክስፓንሽን ወይም የራሽያን ግዛት ማስፋፋት ለመከላከል ስትል እሷም ለራሷ ስትል ማለት ነው። and France saw the existence of a weaker Ottoman Empire in the region. ፈረንሳይ ደግሞ ምን ትፈልጋለች? ይሄኛው የኦቶማን ኢምፓየር እንዲወጣ ትፈልጋለች ከዛ ሪጅን ማለት ነው።
እንደዚህ ነው ሀሳባቸው ክፍልፍል ነበረ ማለት ነው። ሶስተኛው ደግሞ ሌላው ሀሳባቸው የተከፈለበት ነገር ምንድነው the rise of national independent states እንደገና ደግሞ ነፃ የሆነ ናሽናል ስቴትስ መነሳቱ እሱም ደግሞ ሀሳባቸው ሌላው ጥያቄያቸው ወይም ችግራቸው የተከፈለበት መንገድ ነበር ማለት ነው። እዚህ ውስጥ ምናየው ምንድነው the first nationalists to revolt against the Turkish were the Serbs in 1804 and 1850 በ1804 እና በ1815 የተነሳው ሪቮልት ነበር። ይሄ አመጽ ማለት ነው። የመጀመሪያው ናሽናሊስት ሪቮልት ነው። ምንን ቱርክን ለመቃወም የተነሳ ማለት ነው። በማን ሰርቢስ በምትባለው የባልካን ሪጅን ነው ማለት ነው። ሌላው the first to achieve independence were Greece. Her independence was recognized in 1833 by great powers. የመጀመሪያው ኢንዲፔንደንስ ያሳካችው በግሪስ ናት። እንደገና በ1833 እውቅና ሰጥታለች ለራሷ ማለት ነው። ኢንዲፔንደንስ ነኝ ብላ ማለት ነው። and Romania, Bulgaria, Serbia and other Balkan states won their independence successively እንደገና እነዚህ ሀገራቶች ደግሞ ቀስ ብለው ነጻነታቸውን አስከብረዋል ማለት ነው። ወይም ሉዓላዊነታቸውን ሪኮግናይዝ አድርገዋል ወይም እውቅና ሰጥተዋል ለኢንዲፔንደንስ ለመሆናቸው ማለት ነው። ሌላው the eastern question however remained unsolved ግን እንደዚህም ሆኖ አልተፈታም ነበረ የኢስተርኖቹ ጥያቄ ማለት ነው። ለምን ስንል the new Balkan states were not satisfied as their nationals remained outside the new states. The Serbs divided into 4 major areas. ነፃ ባልወጡት እንትኖች በኢንዲፔንደንስ በሆኑት እንትኖች ሪጅኖች ደስተኛ አልሆኑም፣ ሳትስፋይ አልሆኑም ነበረ። ይሄ አንድ ሌላኛው ምክንያት ይሄ ነው። ሁለተኛው ደግሞ the province of Macedonia still remained under Ottoman rule. የመቄዶንያ ፕሮቪንስ ወይም አውራጃ ከአውራጆቿ መካከል አንዱ ማለት ነው አሁንም በኦቶመን ሩል ስር መሆኑ ወይም በኦቶመን ቁጥጥር ስር መሆኑ አሁንም ችግራቸው ነበር፣ አልተፈታላቸውም ነበር። ሶስተኛው the Serbs opposed the Berlin Treaty which allowed Austria occupation of Bosnia Herzegovina. እንደገና ደግሞ ሰርቢስ ደግሞ በርሊን ትሪቲን ትቃወማለች። ያ ማለት ኦስትሪያ ቅድም ብያለው ቦስኒያ ሄርዝጎቪናን ኦኪፒውድ አድርጋታለች ብያለው፣ ወራታለች ብያለው። እሱን ኦፖስት አደርግ ነበር ማለት ነው። ይሄን እንደዚህ በጣም የስልጣን ሽኩቻ ውስጥ ነበሩ ማለት ነው። this development led to the rise of Balkan states against the Ottoman Turkey. ይሄ ዴቨሎፕመንት ምንድነው? ባልካን ስቴትስ ከኦቶመን ቱርኪ የተቃወሙበት ነው ማለት ነው። ከዛ in 1912 the Balkan states Montenegro, Bulgaria, Serbia and Greece declared war on Ottoman Turkey in the first Balkan war states. በ1912 የነበረው በ1912 እነዚህ ባልካን ስቴቶች አሁን ሞንቴኔግሮ፣ ቡልጋሪያ፣ ሰርቢያ ኤንድ ግሪክ ማለት ነው ኦቶመን ቱርኪ ላይ ጦርነት አወጁ ማለት ነው። ይሄም የመጀመሪያው ባልካን ዋር ስቴትስ ይባላል ማለት ፈርስት ባልካን ዋር ይባላል ማለት ነው። በዚህም the Turkish resistance collapsed የቱርክ ምን ወድቃለች ማለት ነው ወይም ተሸንፋለች። the Treaty of London 30 May 1930 በ30 ሜይ 1913 ላይ የለንደን ትሪቲ ተፈርሟል። forced Turkey to surrender large territory to the Balkan. በዚህ ትሪቲ ቱርክ በሰፊ የሆነ ግዛቷን ለባልካን ሰጣለች ለቃለች ማለት ነው። the second Balkan war started on the quarrel over the division of the territory. ሁለተኛው እንግዲህ ደግሞ የተጀመረው ይሄን የተሰጣቸውን ግዛት የተመለሰላቸውን ግዛት ሲከፋፈሉ ነበር ማለት ነው። እሱ ላይ የመከፋፈል ጥያቄ ተነስቶ ነው በሱ ነው ሁለተኛው ባልካን ዋር የተጀመረው ማለት ነው። on 29 June 1930 ቡልጋሪያ opened the attack on Greece and Turkey. ከዛ በቡልጋሪያ በ29 ጁን 1913 ግሪክ እና ቱርክ ላይ ጦርነት ከፍታለች ማለት ነው። the combined forces of Greece, Serbia and Romanian forces Bulgaria to sue for peace. ከዛ እነዚህ በጥምረት ሆነው እነዚህ ሀገራቶች ቡልጋሪያ ላይ የሰላም ክስ አቅርበውባታል ማለት ነው። ከዛ on 10 August
1913 the Treaty of Bucharest signed the ended the second Balkan war ከዛ በ10 ኦገስት 1913 ላይ ቡቻሬስት የተባለው ትሪቲ ተፈረመ ከዛ ይሄ የመጨረሻው የባልካን ለሁለተኛው የባልካን ስቴት መጨረሻ ወይም ማብቂያ ሆነ ማለት ነው ይሄን ይመስላል ሁለተኛው ርዕስ ማለት ነው ሶስተኛውና የመጨረሻው ዚህኒት ላይ ደግሞ የምናየው ኮሎናይዜሽን ኦፍ አፍሪካ ሲንስ ዘ 19th ሴንቸሪ የሚለው ነው ማለት ነው ቀኝ ግዛት ምንለው በአፍሪካ ውስጥ 19th ሴንቸሪ ላይ የነበረው ነገር እናያለን ማለት ነው before 1880 and 1890 colonialism was not implemented in Africa ከ1880 እና ከ1890 በፊት ቀኝ ግዛት የሚባለው ነገር አፍሪካ ላይ አልተተገበረም ነበር ለምን ስንል አንደኛ the European interested in trade relation with Africa በንግድ ግንኙነቱ ላይ ከአፍሪካ ጋር በነበራቸው ንግድ ግንኙነት ላይ ብቻ ነበር ኢንትረስት የነበራቸው አንደኛ ሁለተኛ unexplored parts of Africa become an obstacle ያልተዳሰሰው ወይም ገና ያልተነካው የአፍሪካ ክፍል ደግሞ ለነሱ እንደ ኦብስታክል ወይም እንደ ተግዳሮት ሆነባቸው ነበር እንደገና the major European power were preoccupied with their own domestic problems እንደገና በጣም ሀያል የሚባሉት የዩሮፒያን ካንትሪስ በራሳቸው ችግር ውስጥ ነበሩ ለምሳሌ ጀርመን and Italy did not complete their unification ጀርመን እና ጣሊያን የራሳቸውን ዩኒፊኬሽን አላሳኩም ነበር ገና እንደገና ፍራንስ had revolutionary outbreaks በፈረንሳይ ደግሞ አብዮት ፈንድቶ ነበር 11 ያክፍል ፍሬንች ሪቮሉሽን ብላችሁ ያያችሁት ማለት ነው እንደገና only Britain had no disturbance ብሪቴን ብቻ ነበረች ውስጥ የውስጥ ሰላም ችግር ያልነበረባት ማለት ነው therefore she is engaged giving more attention to the forest ከዛ እሷ እስከ ሩቅ ምስራቅ ድረስ ትኩረቷ መስጠት ጀመረች ማለት ነው however some coastal parts of Africa were occupied by Britain and France ከዛ በኋላ ጥቂት ኮስታል የአፍሪካ ኮስታል ፓርቶች በብሪቴንና በፍራንሳይ ኦኩፒው ተደረጉ ተወረሩ ማለት ነው in 1830 France occupied Algeria and Senegal ከዛ በ1830 ፈረንሳይ አልጄሪያ እና ሴኔጋልን ወረረች Britain occupied Cape Colony and Gold Coast ከዛ ብሪቴን ደግሞ ኬፕ ኮሎኒን እና ጎልድ ኮስትን ኦኩፒድ አደረገች ኬፕ ኮሎኒ ማለት አሁን በአሁኑ ጊዜ ሳውዝ አፍሪካ ምንላትን ማለት ነው ሌላው ፖርቹጋል ዲፕሊ ኢንቮልቭድ ኢን ሞዛምቢክ እና አንጎላ ፖርቹጋል ደግሞ ሞዛምቢክ እና አንጎላ ላይ በጣም በጥልቀት ተሳተፈች ወይም ገባች ማለት ነው the desire for colonization among the European power grew in the mid 1880 ከዛ በ1880ዎቹ አጋማሽ በኋላ ነው የአውሮፓውያን የቀኝ ግዛት በጣም እየተስፋፋና እያደገ ፍላጎታቸው እያደገ እየጨመረ የመጣው ለምን ስንል the main factor were የመጀመሪያው the first one is the British takeover of Egypt or the British conquest of Egypt in 1882 በ1882 ብሪቲሽ ግብጽን መግዛቷ ወይ መያዟ መቆጣጠሯ ይሄ በጣም ፍላጎታቸው እንዲጨምር አድርጓል እንዴት ያዘቻት ስንል ለምሳሌ in 1879 Britain and France who had an interest in the Suez Canal created dual rule on Egypt the Egyptian nationalists however opposed this foreign influence and revolted under Ahmed Urabi or Urabi Pasha in 1882 በ1879 እንግዲህ ብሪቴንና ፈረንሳይ ወይም ብሪቲሽና ፈረንሳይ Suez Canal ላይ ይሄ አንድ ላይ በመሆን ለመቆጣጠር ፍላጎት ኖራቸው ከዛ በኋላ የግብጻውያን የግብጽ ናሽናሊስት ወይ ይሄ ሀገር ወዳድ ምንላቸው በማን ስር ሆነው አህመድ ኡራቢ ወይም ኡራቢ ፓሻ በሚባለው ሰውዬ ስር ሆነው ይሄ የውጫዊውን ጫና ኦፖዝ ማድረግ ጀመሩ መቃወም ጀመሩ መቼ በ1882 ማለት ነው ከዛ እንግዲህ Britain alone intervened and crushed the revolt and occupied Egypt in 1882 which is called the British takeover Egypt ከዛ ብሪቴን ሪቮሉሽኑ ላይ ጣልቃ ገባች ማለት ተቃውሞ ላይ ማለት ነው ከዛ በኋላ በ1882 አስቆመች እንትኑን እንቅስቃሴውን ተቃውሞውን ከዛ ብሪቲሽን ገዛቻት ማለት ነው ከዛ ዘን መጀመሪያ ላይ ዱዋል ነበረ ከፍራንሳይ ጋር አንድ ላይ ነበር ኢንተረስት የነበራቸው ግን አመጻውን ያስቆመችው ብሪቴን ስለሆነ ከዛ በኋላ ደም ፍራንስ moved and
make colonial conquest in other parts of Africa which accelerated the scramble for Africa ከዛ ፈረንሳይ በቃ ወደ ሌላ የአፍሪካ ሀገራቶች ትኩረቷን አደረገች ማለት ነው ብሪቴን ከያዘች በኋላ ሁለተኛው እንትዳቸው የኮሎናይዜሽን ሀሳባቸው እንዲጨምር እንዲያድግ ያደረገው ደግሞ the involvement of European powers Germany and Belgium in the colonization of Africa ጀርመን እና ቤልጂየም የኮሎናይዜሽን ኢንቮልቭመንቱ ላይ መቀላቀላቸው ወይም ኢንትረስት ማሳየታቸው ማለት ነው እሱም ነበረ ለምሳሌ ጀርመን after completing her unification wanted an overseas colony in Africa ዩኒፊኬሽኗን ካሳካች በኋላ በአፍሪካ ላይ እንትን ነበራት ፍላጎት ነበራት ጀርመን ለምሳሌ and Belgium through King Leopold entered into competition to get a colony in Africa ቤልጂየም ደግሞ ንጉስ የቤልጂየም ንጉስ በነበረው ሊዮፖልዲ ከአፍሪካን ቀይ ለመግዛት እሷም መፎካከር ጀመረች ከዛ ይሄ ሊዮፖልዲ የተባለው ንጉስ he sent HM Stanley to the Congo Basin to conclude treaties with the traditional chiefs ከዛ ይሄ HM Stanley የሚባል ሰው ልኮ ኮንጎ ባዚንን ኮንጎ ባዚን ላይ ከነበሩት ትራዲሽናል ቺፍስ ወይ ትራዲሽናል መሪዎች ማለት ነው ጋር ስምምነት ፈረመ አብዛኞቹ የአፍሪካ ሀገራቶች ቀኝ የተገዙት በተሳሳተ ትሪቲ ምክንያት ነው እኛም ጋር አስተዋሳችሁ ከሆነ ውጫሌ ትሪቲ ላይ ሁለት ቨርዥኖች እንደነበሩት ልክ እንደዛ ማለት ነው በዛ አማካኝነት ኮንጎ ባዚንን ይዘዋል ማለት ነው እነዚህ ቤልጂየሞች ሌላኛው ደግሞ እዚህ ላይ የምናየው ሐሳብ በርሊን ኮንፈረንስ ነው ይሄ የበርሊን ኮንፈረንስ ከ1884 እስከ 1885 የነበረው ማለት ነው እሱን ስናይ እሱም የኮሎናይዜሽን ሐሳባቸው በጣም እንዲያደግ አድርጎታል ማለት ነው ኢኒሺየትድ ባይ ኦቶ ቮን ቢስማርክ ከተባለው ሰውዬ ነው በጣም የተነሳው ይሄ በርሊን ኮንፈረንስ ሐሳብ ማለት ነው ማነው ኦቶ ቮን ቢስማርክ በባለፈው ክፍለ ጊዜ ጀርመን ኤዱኬሽን ላይ ስናወራ የፐርሺያ ፕራይም ሚኒስተር ነው ብለናል about 14 European powers including the USA participated in the conference 14 የዩሮፒያን ሀገራቶች እንደገና ዩኤስኤን ደግሞ ጨምሮ እዚህ ኮንፈረንስ ላይ ተሳትፈዋል ማለት ነው two resolution were adopted ሁለት ነገሮችን ነው በዚህ በበርሊን ኮንፈረንስ የተስማሙት የተወያዩት ማለት ነው የመጀመሪያው ምንድነው all powers had to notify other about their claim over a portion of territory in the partition Africa without going to an armed clash አፍሪካን ያለ ምንም ጦርነት እንዲቀራመቷት እና የያዙትን ሀገር ኖቲፋይ እንዲያደርጉ እንዲያስታውቁ ማለት ነው ከእርስ በርስ እንዳይጋጩ ነበር ያወሩበት ማለት ነው አስቡት በሰው ሀገር እሺ ሁለተኛ ደግሞ the right to trade on the Congo river those the Belgian king on recognition by promising at unrestricted freedom of trade in the Congo basin for all ከዛ በኋላ ደግሞ የኮንጎ ሪቨር ላይ ንግድ እንዲያደርጉ ይሄ የቤልጂየሙ ንጉስ ነው ኮንጎ ባዚንን ያዘው ብያቸው ይላሁ እሱ እውቅና እንዲሰጣቸው እሱን ነበር ያደረጉት ማለት ነው in general after the Berlin conference the major European power rushed the acquire a colony in Africa በጠቅላላ በዚህ በበርሊን ኮንፈረንስ በኋላ በደንብ አድርገው ነው አፍሪካን የተቀራመቷት ማለት ነው by 1930 except Ethiopia and Liberia the whole countries of Africa was under European colonial rule በ1913 ከኢትዮጵያና ከላይቤሪያ ውጪ እንግዲህ ሁሉም የአፍሪካ ሀገራቶች በዚህ ቀኝ ግዛት ስር ወድቀዋል ማለት ነው early African resistance ታዲያ አፍሪካኖች እንዴት ሬዚስት አደረጉ የሚለውን ደግሞ ስናይ in many parts of Africa the European colonized face a strong resistance the following are examples of such a resistance ብዙ የአፍሪካ ሀገራቶች የዩሮፒያን የኮሎናይዜሽን ሐሳብ ወይ ኮሎናይዝ ሊያደርጓቸው ሲመጡ ሬዚስት ለማድረግ ሞክረዋል ከነሱስ ለምሳሌ ደማጂማጂ ሬበለምን ማየት እንችላለን ከ1905 እስከ 1907 የነበረው in Tanganyika the present day Tanzania against the harsh rule of German colonial rule ታንጋኒካ ወይም በአሁኑ ጊዜ ታንዛኒያ በምንለው ውስጥ ነው ይሄ ሬበለም የተነሳው ማጂማጂ ሬበለም ማለት ነው የጀርመንን ኮሎኒያል ሩል ለመቃወም የተደረገ ነበር ማለት ነው this early African resistance were not successful ነገር ግን አልተሳካም ማለት ነው ይሄ ሬዚስታንስ ወይ
የአፍሪካን ሬዚስታንስ አልተሳካም ማለት ነው። there are many responsible factors for the failure በጣም ብዙ እንትኖች ምክንያት መቀመጥ ይችላሉ ለአለመሳካቱ ማለት ነው። some of them were ከነዛ መካከል ለምሳሌ አንደኛው ቴክኖሎጂካል ሚሊተሪ ሱፐሪዮሪቲ ኦፍ ዘ ዩሮፒያን የአውሮፓውያኖች የቴክኖሎጂካልም ይሄ ሚሊተሪም ሱፐሪየር መሆናቸው ወይም የበላይ መሆናቸው ማለት ነው። ስቲል ነው እንደዛ ነው። ሁለተኛ the European had better trained and armed army እንደገና በጣም የሰለጠኑ ትሬንድ ሶልጀሮች ናቸው ዩሮፒያን ያላቸው ዛን አፍሪካ ማለት ከአፍሪካ አንፃር ማለት ነው። ሶስተኛ the African resistance was ill coordinated ጥምረት ያሌለው ነበር የአፍሪካን ሬዚስታንስ ማለት ነው። የኢትዮጵያን ስታዩ አሁን አድዋ ላይ በጣም ዌል ኮኦርዲኔሽን ነበራቸው በጣም ጥሩ ኤፊሽንት የሆነ ኮኦርዲኔሽን ነበራቸው ለዛም ነው በብቃት መንትን ማለት የቻሉት። ግን ይሄን ሬዚስታንስ ስናየው ኢል ኮኦርዲኔትድ ነበር ወይም ብቁ ያልሆነ ጥምረት ነበራቸው ማለት በእነዚህ ምክንያቶች ናቸው። ዩኒቱ ይሄን ይመስላል። በሚቀጥለው ክፍለ ጊዜ በዩኒት 3 እንገናኛለን። ሂስትሪ ካልተነበበ አይሆንምና ከስር እንድታነቡ ጥያቄዎችን እንድትሰሩ እጋብዛችኋለሁ። ስላዳመጣችሁኝ እጅግ በጣም አመሰግናለሁ።